ሰላም ቅዱሳን ነካን ስኒ ከተቆጥ ቆሎኒ የእግዚአብሔር አብ ጸጋ አያኒ ዋቀዩ አባ የመንፈስ ቅዱስ አንድነት እና ህብረት ተቆማን አፈረ ቆሎ ከሁላችሁ ጋር ይሁን እንደገሰኝ ወጅናታ እግዚአብሔር ፈቅዶ ዋቀዩ ሀየሜ ወዶ ጃለቴ ለዚህ ቀን ላደረሰ ለአምላካችን ለእግዚአብሔር ምስጋና ክብር ይግባው አሜን አሜን ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው ኢየሱስ ክርስቶስ ከሌሳ ተራስ በራምራቲ ይስማል ባላችሁበት ስፍራ ሁሉ ድጆስተነቲ የክርስቶስ ኢየሱስ ጸጋ ከእናንተ ጋር ይሁን አያንም ክርስቶስ እንዲባት የክርስቶስ ኢየሱስ ሰላምታ ከእናንተ ጋር ይሁን ነጋን ክርስቶስ እንደከሰኝ ወጅናታ ክብር ለእግዚአብሔር ይሁን ዋቀየ ሁልፍና ተው ኢየሱስ ክርስቶስ ኢየሱስ ክርስቶስ የህይወታችን ጅረኛ ከኛ መሰረት ነው ቡራ የነገሮቻችን መሰረት ኢየሱስ ነው ቡር ጅረኛ ከኛ ክርስቶስ እኔ አኔ እኔ እውነትም ኦጋራ ህይወትም ጅረኝ ነኝ ያለው ኢየሱስ ነው ከንጀሬ ኢየሱስ ይታ በኔ በቀር አናማሌ ወደ አብ የምመጣል ማለት ገረባ ከነ ቆንጆ ጀዴ ያ ክርስቶስ ኢየሱስ ክርስቶስ ይመለይ ወደ እግዚአብሔር መንግስት የምጨመር ማንም የለም ሞቱማ ዋቃት ከንደበለ ሞተ ኮሌጅ እርሱ እውነት ነው እንዲሉ ጋራ እርሱ ህይወት ነው እንጅረኝ ክርስቶስን ያገኘ ህይወት አለው ክርስቶስን ካንከተ ጅረኝ አርከተ ክርስቶስን የምከተል የእውነት መንገድ ይከተላል ክርስቶስን ከኖርደፉ ከራጅሬኛ ራ አቴ ክብር ለእግዚአብሔር ይሁን ዋቀየ ሁልፍና ተው ጸልየን ወደ ቃሉ እንሄዳለን ከረን ነገር ልብ ይዋቀየ ወደ ስለዚህ ልባችንን ከፍተን ከናፍስ ለጴ ገኘ በኔ አእምሯችንን አሰፍተን ሰሙ ገኘስ የቤሪያ ልጆች ምን ነበሩ ይላል የቤራ ሰዎች ምን ነበሩ ይላል ነሞኒ ቤራ ዳማን ኩርጀራ ልበ ሰፊዎች ነበሩ ይላል በሐዋርያት ውስጥ ገራ ሐዋርያት ሮየር ገሞታ ገራንሳኒ በላ ትሬጅ እነዚህ እግዚአብሔርን ቃል ጠንቅቆ የሚረዱ የሚያጠኑ ሰዎች ነበሩ ሳንኩኒ ስርቲ ዱቢዋ ቀዮ ወተኒ ወረቆተ ትራ ስለዚህ ለእግዚአብሔር ቃል ልባችን ሰፊ መሆን ያስፈልጋል እሄ ካናፊስ ዱቢዋ ቀዮ ለጴንገኝ ባናሙ መንፈሳዊነት ዝግጅነት ያስፈልጋል ኦፓን አፉራ ወርባት ሳ ክብር ለእግዚአብሔር ይሁን ማቀዮ ፍናታ ጸልያለሁ ካራ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ ለዋቀየ ባከኛ ገለጥ ሲፋታ መንግስቲ ይባረክ ወቱማን ካይ ዙፋን ይባረክ ተሰን ከይብፋ ስሚ ለዘላለም የተባረከ ይሁን መካን ከበረበራ ላይ ይብፋ በረከት ክብርና ምስጋና ላንተ ይሁን ይብፍኒ ገለኒ ሲባታ ከዘላለም እስከ ዘላለም ስሚ የተባረከ ይሁን በራም ብራት መካን ከይብፋ ለዘላለም ምስጋና ይገባሃል በረበራን ገለኒ ሲፋ ሲፋ ክብር ይገባሃል ኡልፍኒ ሲፍታ ውዳሴ ይገባሃል ገለኒ ሲፍታ እነተኛ አምልኮ ይገባሃል ዋቀፈነን ጋሲፍታ እነተኛ ስግደት ይገባሃል ሰገዲ ጋሲፍታ ክብር ላንተ ይሁን ኡልፍኒ ሲፋታ እግዚአብሔር አምላካችንና አባታችን ሆይ ዋቀየ አባከኛ በኢየሱስ ስም ተናገረን መቃጎፍታ ኢየሱስ እንትርባክ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አከሳን ይበርሲሶ አከሳን በርሲሶ አፉራ ጋሪ ከነ ጀረም ያከበረፋ መልካሙ ያንተ መንፈስ ሰጠ አፍሪካን ጋሪ ነው ፈከነም መጻፍት እንድናስተውል አይምሮአችን ይከፈት አካ ጫፈተ ከውበቹ እንደኛ ሰሙን ከኛ ካምፓናም ያታው እግዚአብሔር ወገኖችን ተቆጣጣራቸው ዋቀየ ጎፍታ ቦሎ ተከኛ ቁፋት ለሰሙም ለተናጋሪም የሚያስፈልግ ያንተ ጸጋ በኢየሱስ ስም ጣለን ከንደበቱ ፊስ ካንደገውስ ካንገርገራ ያንዲከን ፈከና አንበር በኢየሱስ ስም ከወገኖች ላይ ተሰበረ ይሁን ዋንጆን መቃ ኢየሱስን ቆሎቶ ኮራካን ጫብያታው እስራታቸው በኢየሱስ ስም ይበጠስ ይሄ አንሳኒ ከንኩታም ያታው የትኛው ማለት ቀንበር ከነሱ ላይ ተሰበረ ይሁን
ዋንጆን ከብለሳን ረከጫብያታው ወገኖቼ ለሚገራደር ክፉ በኢየሱስ ስም ተመታዩን ካነቦለተ ኮሞን ማጅሩ ኤርጋንዲና ከርኩታሚያ ወደውነ ተሳብ እንዳይገቡ የሚገራደራቸው ክፉ በኢየሱስ ስም ተመታዩን ገረዱ ጋጌት ይተከንገል ከነሳኒ ሞኑ ከርኩታሚያታው ባራቱ ማዘናት ምሰራ የክፋት ኃይል በኢየሱስ ስም መታ ኮሌ አርፋኒን ከነጀቶ አፉኒ አፍራማ ከርኩታሚያታው ያየር አለቆችና ስልጣናት በኢየሱስ ክርስቶስ ስም የተመቱዩን ኡምኒ ቀለን ሰከነረበተኒ ጅራን ከርኩታማናታ ባራቱ ማዘናት ምንቀሳቀሱ መናፍስቶች ሁሉ ይወጉ ኮሌ አርፋኒ ረከም ፊገና ፍራን ሞኒ ከርኩታማናታ በተሰወረና በጠለቀ አሰራር ወገኖችን ምጓጉ ይወጉ ኦክሳዳፊ ከራሙለኔ ዳንካን ጀታን ከወራና ማናታ እግዚአብሔር አንተ ብቻ ተቆጣጣረን ዋቃየ ጎፍታ ትልዋን ሩፋት እባክህ ክብሬን አሳየን ጎፍታ ኡልፍነከን ትሙልሲ በጌታ በኢየሱስ ስም ታላቅነት ይገለጥ መቃ ጎፍታ ኢየሱስ ክርስቶስን ጉድንኪ ያሙለት ሃያርነት ይገለጥ ጉድንኪ ያሙለት ጌትነት ይገለጥ ጎፍተማንኪ ያሙለት ታላቅነት ይገለጥ ጉድንኪ ያሙለት በማስተዋልና በጥበብ ባለጠግነት ተመላለስ ኡበና ዳፈጉማ ባይና ኬቲን ሙለት አንተ ብቻ ተቆጣጣረ አትዱ ዋን ዱባት ክብሩን ጠቅልለው ወሰድ ኡልፍነው እንደደቻ ሲፍራት ከዘላለም እስከ ዘላለም በራህማ በራት ስሚ ለዘላለም ይከበር መቃንከ በራራው ኡልፋ መንግስት ይባረክ ወቱማንከ ኡልፋ ዙፋኔ ይባረክ የሶንከ ኡልፋ አሜን አሜን ያምላካችን የእግዚአብሔር ስም ብሩክ ይሁን መካን ዋቀዮ ገኛ ካን ኤፍፋና ሰላም ለእናንተ ይሁን ረደብኔ ነጋን ሲነፈተው ጀነ ነጋ ባቾ ገኖች እግዚአብሔር ይባርካችሁ ወርሴን ተዋቀዮ ይስናይብሱ እግዚአብሔር ይረዳናል ዋቀዮ ነገርጋራ እግዚአብሔር የሚረዳ አምላክ ነው ዋቀዮ ዋቀና ነገርጋሩ ለዛሬ መቆማችን ረዳበቹ ገኝ ምስጥሩ እና ምክንያቱ ማን ነው ኦክሲያን ሳፊ ሳባሚሳማሊዳ እግዚአብሔር ነው ዋቀዮታ ከብለ እግዚአብሔር ነው ዋቀዮ ፍልፍናታ ለዛሬ መኖራችን ምስጥሩና ምክንያቱ እግዚአብሔርና እግዚአብሔር ነው አራጅራችሁን ገኘጭ ጥንሳ ሰምንሳ ዋቀዮዳ ዋቀዮታ ከብለ እግዚአብሔር ይሁን ዋቀዮ ፍልፍናታ ዛሬ በእግዚአብሔር ፍቃድ ዛሬ የምናየው የእግዚአብሔር ቃል የሚገኘው አቃየማ ዋቀዮቲ ሰገለንጉ ያራይላሉ ዶንተርገም አንደኛ ቆሮንቶስ ምዕራፍ 3 ቆርንቶስ ያልቀባ ለቆና ሰሪ 16 እስከ 23 ያለው ነው ለቆምሰ ኩራጃ ዲያማ ደርሰሪ አማ ደሚሰዴት ዘ ፈርስት ኮሮንቲያንስ ቻፕተር 3 ቨርስ 16 ስሩ 23 በጌታ በኢየሱስ ማነባል የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንድኖርባችሁ ታውቁምኔ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ማንም ራሱን አታልል ከእናንተ ማንም በዚህች ዓለም ጥበበኛ ይሁን በመስለው ጥበበኛ ይሁን ዘንድ ሞኙን የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ የጥበበኞችን እርሱ ጥበበኞችን በተንኮላቸው ሚስ ደግሞ ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና ስለዚህ ማንንም በሰው አይመካ ነገር ሁሉ የናንተ ነውና ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ህይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የናንተ ነው እናንተም የክርስቶስ ናችሁ ክርስቶስም የእግዚአብሔር ነው ላል ወፈናንዱ ብሳ ያርጋ ጳውሎስ ሁሉ ወራ ቆሮንቶስ በቆና ሰዲ ሰራ በቆና ሰዲ ለኮሳ ቁራጃ አንጋ ለደም ሰዲ ተንዱ ብሳ እስን መና ቁልቁልማ ዋቀዮ ከታተኒ አፉር ዋቀዮ ስንከሰቡ ፈታ ስንከሰቡ ፈቴ አከጅሩን በክተኒሬ ነምኒ መነቁልቁልማ ዋቀዮ በለሰ ዋቀዮ ሞሰን በለሰ መነቁልቁልማ ዋቀዮ ዱጉማ ቁልቁሉዳ እንስ እስኒ ሆምቱኑ ኦፊንሶሶብን ነምኒ ስንከሳ አከያደብ የለፋ ከነቲ ኦጌሶፍ ሰው ዮጅራቴ ዱጉማ ኦጌሰ ተውዳፍ
sabiyya lafaa gowwaat lakka ota'utti isarra jira. Ogummaan biyya lafaa kanaa Waaqayyo biratti gowwummaadha. Caaffanni qulqullaan inni warri ogeessota haxxummaa masaatiin isaan hin qaba. Iddoo biraatti immoo yaadaan qopheessuun warra ogeessota akka waa hin baamne gooftichi hin beeka hin jedha. Kanaafis homtinuu waan namoonni gochuu danda'anii of hin jajin. Egaa waan hundinuu kan keessani Phaawulos taanaan, Apholoos taanaan, Keefaa taanaan biyya lafaa jireenya duun wanta amma jiru yookiis wanta si'achi dhufu hunduun isaanii kan keessanii. Isin immoo kan Kiristoosii, Kiristoos immoo kan Waaqayyooti jedha. ይህንን የምጽፍላቸው የእግዚአብሔር ሰው ሐዋርያው ነው። እንደ እግዚአብሔር ሐሳብና ፈቃድ ተመረጠ ጳውሎስ ነበር። እኔ ከርሳኒ ቲፐርሱ እርገምትቻ ጳውሎስ ከነከራ ከርሳኒ ቲፐርሱ ተር በቆሮንቶስ ቤተክርስቲያን ውስጥ ወልዳ ወራ ቆሮንቶስ ከሰት ወይም ደግሞ በቆሮንቶስ ላለች ቤተክርስቲያን ዮክኒም ወልዳ ወራ ቆሮንቶስ ከሰት አንድ ችግር ነበር። ረክነት ቆጥቶ አንዱ የኬፋ ነኝ ይላል። ነምጣቆ ካኒ ኬፋቲ ይችላል። አንዱ የአጵሎስ ነኝ ይላል። ካኒሞ አኔ ካናፕሎስ ይችላል። አንዱ ደግሞ የጳውሎስ ነኝ ይላል። ካምብራኒማ አኔ ካምጳውሎስ ይችላል። ሰዎች ተከፋፍለዋል። ነሞኒ ወሊራኒ ጳውሎስ ግን ከዚህ በፊት ምን ተናገረ? ከዚህ ቁጥር በፊት ማለት ነው። ጳውሎስ ለቆምሰ ካናድሮ ማልበቴ ጳውሎስ ተከለ ይላል። ጳውሎስ እና በጀራ አጵሎስ አጠጣ ይላል። አጵሎስ ሞ ብሻኑ ባሴ ይላል። ነገር ግን አታው ማለት ተክሉን የሚያሳድግ እግዚአብሔር ነው ይላል። ሳቃ ብሎ ነው ኮንዲስ ዋቀዮ ለጀት እንደ ጳውሎስ ሐሳብ አካ ያለ ጳውሎስ እንደ ጳውሎስ እምነት አካ ማንቲ ጳውሎስ እቲ የሚተክልም ከና የሚያጠጣም አናባስ ምንም እንደ አይደለ ነው የምናገረው። ወማ ተቆለ ከንታን ነገር ግን አጣው ማለት የሚያሳድግ እግዚአብሔር ነበር ይላል። ከንጉድስ ዋቀዮዳ ዋቀዮ ትረጃ ብዙን ጊዜ ሮባየዳ አንዱ ተካል ሊሆን ይችላል። ተቆራ ቡደንዳ አንዱ ደግሞ አሳዳጊ ሊሆን ይችላል። ተቆሞ ጉድስ ቡደንዳ አንዱ የሚያንከባክብ ሊሆን ይችላል። ተቆኩኑን ሱደንዳ ያሞኔይ ከነሰታው ሰነሰታው ይሄን ፕሮሰሱን የሚያሳድግ እግዚአብሔር ነው። ከንጉድስ ዋቀዮታ ከብለ እግዚአብሔር ነው። ዋቀዮ ወፈናተው በዚህ ስፍራ ላይ ሰዎች መከፈል እንደሌለባቸው ይናገራል። ዶክነት ነው ምን ወሊሩ ከንቀምኔ ድባት። ስለዚህ እኛ ደግሞ ምናየው እንሞ ዋንተ ነው ይላሉ። ከ16 ጀምሮ እስከ 3 ያለው ስለሆነ ቁዳጃ ጋኔንጋ ድደሚ ሰዴቲ ዋንተ የእግዚአብሔር ቤተ መቅደስ ማን ነው? ማን ቁልቁልማ ዋቀዮ እኛው በድሮ ዘመን ሰዎች ያ ብዙ ጊዜ ቤተ መቅደስ ሲባል አከበረ ድሪቲ ነሞን የሮባየዳ ፊ ማነቁልቁልማ የሮጀራም በቶሎ ወደ ጭንቅላታችን የሚመጣ ምንድነው? ደፊገር ሰሙገኝት ከንፉ ማሊዳ በእጅ የተሰራ ቤተ መቅደስ ነው። ማናርካ ነማን ጀራሜ ብዙ ጊዜ ሰራራሳችን ሳይሆን እኛ ቤተ ክርስቲያን ሲባል የሮባየራ መታገኘት እንተይን ወልዳ ክርስቲያና ይሮ ይሮጀረም በእንጻ ስር የተሰበሰቡ ሰዎችን ነው ምንምናየው። ማነሳ ግምቢድ አንጃራም ይላል። ነገር ግን አታው ማለት የእግዚአብሔር ቤተ መቅደስ ማነቁልቁል ማዋቀዮዳ የእግዚአብሔር ቤተ መቅደስ ለማወቅ ማነቁልቁል ማዋቀዮ ቤቁዳ ወደ ቤተ መቅደስ መሄድ አስፈልግም። ገራማና ቁልቁል ማረቁት በርባት ሰምት ወደ ቤተ መቅደሱ ገና ሳንደርስ ራሱ ገና ገራማ ቁልቁል ማይቱ ነክንዩ ሩቅ ቦታ ራሱ ሳንደርስ ሩቅ ቦታ ሳንደርስ ፈጎ ቱን ታይ ሩቅ ቦታ ሳንደርስ እኛ ራሳችን የእግዚአብሔር ቤተ መቅደስ ነን እንላል። ሰሰና ሰፈጎ ቱን ታይ ነው ማከኛ ቢዩ ለማና ቁልቁል ማዋቀዮት ይጀ ጳውሎስ ምን ይላል ስለ ቆሮንቶስ ክርስቲያኖች? ጳውሎስ ማልጀዳ ወይ ክርስቲያኖታ ወረ ቆሮንቶስ እናንተ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁ ምን ይላል?
እስም ምን ቁልቁልማ ወጋዮ ከታተን በክተን ይሬጀ የእግዚአብሔር ቤተ መቅደስ መገለጫው ምንድነው ማሰላችሁ ማን ቁልቁልማ ወጋዮ ማን ኢፊሳስን ተፈቃደ የእግዚአብሔር መንፈስ በውስጣችሁ መኖሩ ነው ያፉሪ ወጋዮ ከሰጅራችሁ በእናንተ ውስጥ የእግዚአብሔር መንፈስ ካለ ሲንከሰ ፉሪ ቁልቁሉን ይወጅራት እናንተ የእግዚአብሔር ቤተ መቅደስ ናችሁ እስም ምን ቁልቁልማ ወጋዮ የእግዚአብሔር ቤተ መቅደስ ቡቅ የሚያደርግ ምንድነው ማነኩል ቁልማው አቀየ ጉቱ ከንጎር ማሊዳ በዛ ውስጥ ማን አለ እሰከ ሰማልቱ ጅራ የእግዚአብሔር መንፈስ አፍሮዋ ቀየት የክብር መንፈስ ሁሉ አፍሮዋ ቀየት መንፈስ ቅዱስ ስላለ ነው አፍሮ ቁልቁሉ ይወጅራ ታይ ክብር ለእግዚአብሔር ይሁን ዋቀየ ወልፈና ታው ቤተ መቅደስ ማነኩል ቁልማ በክርስቶስ ኢየሱስ ያመኑ ሰዎች ክርስቶስ ኢየሱስ ተወራ አማናን የእግዚአብሔር መንፈስ ውስጣቸው የሚያድር ያፉሪ ዋቀዮ ከሰሳኒ ካምፑ እነኚህ የእግዚአብሔር ቤተ መቅደስ ናቸው እሳኒ መነኩል ቁልማ ዋቀዮ ይችላል እኛም የብሉይ ኪዳን ነገር አለቀቀን መሰለኝ ኖን ለኔ ከኩ ሞጋውን ትዱ ገድ ይችላል ተፈካነ ብዙን ግዜ ወደ ቸርችድ ወደ ቸርች እንደዳለን ብለን እናስባለን የሮባ ይራፍ ገረ ወልዳና ገረ ወልዳቂ ወልጀኔ ወያኑ ነው ተፈካ ይማራ ቸርች የተቃወምን አይደለም የሞከስ ጀንሞ ወልዳ ሞልመን አይቹሚቲ እኛ ራሳችን ወንም ተባታንከኝ ተሰብስበ ቤተ መቅደሶች ተሰብስበን ነው ቤተ መቅደስ የምናደርገው ማን ቁልቁልማራ ወል ሰሳምነትዩ ማን ቁልቁልማታና አጀቾ ስለዚህ ለመቀደስ ካናፍስ ቁልቁላውቲ የግድ ቤተ ክርስቲያን መሄደለብንም ድርቂ ማና ወልደረቁንቀም ቅድስና ቁልቁልን እኛ ራሳችን የእግዚአብሔር ቤተ መቅደስ ስለሆን ኑማቱም ትገኛለ ማና ዋቀዮ አንተታኔ ስለዚህ ቅድስና ያስፈልገናል አና ቁልቁልኒ በርባጭ ሰጫ ሌላ ቅድስና ያስፈልግም ቁልቁልኒ ከብራኒን በርባጭ ሰጫ እኛ ራሳችን ውስጣችን መቀደስ ያስፈልጋል ኡንም ትገኝ ኡንም ትለገ ሲገኝ ቁልቁላው እኛ እኮ ስጋችን የእግዚአብሔር ቤተ መቅደስ ነው ኑኒ ኑኒ ፎንከኛለ ማና ዋቀዮት መንፈሳችን የእግዚአብሔር ቤተ መቅደስ ነው አፉርከኛለ ከዋቀዮት ሁለንተናችን የእግዚአብሔር ቤተ መቅደስ ነው ዋኑን ትፈደንከኛለ ማነቁልቁልማ ዋቀዮች ክብር ለእግዚአብሔር ይሁን ዋቀዮ ፍልፍና ተው እኛ እግዚአብሔር ቤተ መቅደስ ነን ኑኒ ማነቁልቁልማ ዋቀዮች እንጂ እያንዳንዱ ሰው ማሌ ነይ ነሚቶቆቶ እኛ ቤተ መቅደስ ሲባል ማነቁልቁልማ የሮጀዳሙ በቃ እኛ በአእምሯችን ጸሳል ነው ነገር አለ ሰሙከኛ ከሰጥቲ ዋንተ ቦኛቀም የቤተ ክርስቲያን የምኩራብን ሲል በአምሯችን ነው ምንስለው ማነቁል ቁልማ ኢሳ ሰላም ሰሙከኛ ከሰደ ቦቹ ጀልቀም ነገር ግን አታው ማለት አዲስ ክዳን እንደ ብሉይ ክዳን አይደለም ከኩን ሞፋን ያካ ከቋራ ቲቪቲ በዚህ በተሻለ ክዳን ውስጥ አማ ከኩፎ ያከነ ከሰጥ ክርስቶስን የሚያምን ግለሰብ ክርስቶስን ተከናመኑ ነሚተቆሩ ከዱንፋ የእግዚአብሔር ቤተ መቅደስ ነው ማነቁልቁልማ ዋቀዮት እግዚአብሔር ራሱ ሲናገር ዋቀዮ ይረድበት ሊኡል ሰው በሰራው ቤተ መቅደስ ውስጥ እንደማይኖር ይናገራል ዋቀዮ መናርክና ማንጃራ መከሰ እንጅራቱ ጀ ነገር ግን እግዚአብሔር የሚኖረው አተመለይ ደው ዋቀዮ ይራቱ ኢየሱስ ጥ ነው የሚኖረው የሰከሰ ይራቱ በውስጣችን ከሰከኝ እኛን የሰራ ማን ነው ኑን ካንተልቼ እንዩዳ እግዚአብሔር ነው ዋቀዮ እግዚአብሔር ግን በአዲስ ክዳን ምን ውስጥ መኖር ወደደ ዋቀዮ ገሩ ማለ ከቋራ ከሰተ እስጅራቹ ፍለቴ በእኛ ውስጥ መኖርን ወዷል አኑ ከሰጅራቹ ጃለቴ ዱሮ በብሉይ ክዳን ዘመን ኤሮ ዱሪያኒ ከኩ ሞፋጌ ሰጥ የእግዚአብሔር ክብር የሚገለጥበት ኡልፍኒ ዋገሩ ድንት ምለት በክብሩ ማድሪያ ስፍራ ወይም ደግሞ ዶልፍኒ ሰጥ ቡፋት ዮከኒሞ ወይም ደግሞ በሰለሞን ዘመን በቤተ መቅደስ ውስጥ ነው ዮካኒ መበረሰለ ሞንከ ሰጥቲ ገራ ማነቁልቁልማ ከሰ በቤተ መቅደስ ውስጥ ነበር ማነቁልቁልማ ከሰ የእግዚአብሔር ክብር የሚገለጠው አውልፊኒ ዋጋ ይደት ሙለት አሁን ግን አማገሩ የእግዚአብሔር ክብር መገለጠ መጀመርበት የት ውስጥ ነው አውልፊኒ ዋጋ ይካይኒ ትሙላቹ ጀልቀቡ እሰጥቲ በእኛ ውስጥ ነው ከሰጥቲ በእኛ ውስጥ ነው ሙከሰ በእኛ ውስጥ የሚያድር ነው ሙከሰ ብለ ስለዚህ ካናፊስ የግድ ቤተ መቅደስ መስራት ያለብንም
ድርቂ መና ቁልቁልማ ያሩን በርባት ዘወጭ እያንዳንዳችን የእግዚአብሔር ቤተ መቅደስ ነን። ተኮን ተኮን ከጀ መና ቁልቁልማ ዋቃ የዋንታታን እጨቻ ስጋችን የተቀደሰ ነው። ፎንኬኝ ከንቁልቁላ አእምሯችን የተቀደሰ ነው። ሳሙንኬኝ እስከንቁልቁላ ልባችን የተቀደሰ ነው። ለጴንኬኝ እስከንቁልቁላ መንፈሳችን የተቀደሰ ነው። አፉርኬኝ እስከንቁልቁላ ነፍሳችን የተቀደሰ ነው። ልቡንኬኝ እስከንቁልቁላ እንደዛ ስለሆነ ከናፊስ ዋንታታይ እንደፈለግነው ራሳችን ማድረግ አንችልም። አከበርባን ያደገኝ ቆጭ እንደንዴ ምክንያቱም እኛ የእግዚአብሔር ቤተ መቅደስ ነን። ሰበም ንሳ ነው የመነዋ ቁልቁልማ ዋቀ የተፈጠረ ሰው መሆናችን እንዳለው ነው። ነሞ ወማታውን ከ አክማጅሩት ትጅራነ ነገር ግን አታው ማለት በዚህ ስፍራ ላይ ጳውሎስ ሲናገር ዶክተር ጳውሎስ ይሮድበት ማንንም የእግዚአብሔር ቤተ መቅደስ ቢያፈርስላል እኛም ትለ መነ ቁልቁልማ ዋቀዩ ዮዲገ እግዚአብሔር ራሱ ያፈርሰዋል ይላል። ዋቀዩ ስማ ዲገ እንዴት ነው እግዚአብሔር ቤተ መቅደስ የምፈርሰው? ከምትልቲ ምን ይቁልቁልማ ዋቀዩ ዲገማ ባጥያት በዝሙት ጥቡዳኒ ሰጋገሉ ማራ በርኩሰት ጥራው ማራ የእግዚአብሔር ቤተ መቅደስ ይፈርሳል። ምን ይቁልቁልማ ዋቀዩ ዲገማ የእግዚአብሔር ቤተ መቅደስ ፈረሰ ማለት ምን ይቁልቁልማ ዋቀዩ ዲገማ ጀቹኒ እግዚአብሔር ፈረሰ ማለት አይደለም። ዋቀዩ ዲገማ ጀቹሚቲ በእኛ ውስጥ ያለው እግዚአብሔር ማንነት በእኛ ውስጥ ያለው እግዚአብሔር ህልውና ከሰገኛ እንጂሩ ተነካ ማለት ነው። ያዲዋ ቀዮ ትቡአም የጀጭ አዎ እግዚአብሔር ደግሞ ዋቀየሞ ቤተ መቅደሱ ሲፈርስ ማንሳ ይሮዲገ ዝም ብሎ አይይም ጠልሰን ይላል። እኛ ስለ ቆርቆሮ ይያልን አይደለም ኑንከዱ በጫጅሩ ወይ ቆርቆሮ ምት ስለ መሰብሰባ ድራሽ ይያልን አይደለም ዶለት ቀበማ ምት ያንዳንዳችን በነፍስ በነፍስ ወከፍ በያንዳንዳችን በግላችን ያንዳንዳችን በግላችን ተቆጥቆን ከኛ ቀደም ፋት የእግዚአብሔር ቤተ መቅደስ ነን። መነቁልቁልማ ወቀዩት ስለዚህ ለእግዚአብሔር ቤተ መቅደስ ካናፊስ መነቁልቁልማ ማድረግ አስፈልጋል። ገነጎች ማባትሳል ቤተክርስቲያን ስንሄድ ወልዳ ክርስቲያና አይሮዴም ሰዎች ወምሰበስቡበት አደራሽ ስንሄድ ለፈነሞነት ወልጥቀዋን ምራኑ እንደምንጠነቀቅ አኩማ ይገኑ ሁልጊዜ ይሮንድማ ከኛ ጋር አብሮ ያላለው ለሰጋችን ኑዱካ ከንጅሩ ፎንኬን ለነፍሳችን ለቡኬን ለመንፈሳችን አፍራገኝ ጥንቃቄ ያስፈልጋል። ይገኑ በርባችስ ጥንቃቄ ያስፈልጋል። ይገኑ ተበርባችስ ቤተ መቅደስ ገና ሳንደርስ ገራ መነቁልቁልማው ቱን ጋይንድር ማለት ወደ አድራሹ ሳንደርስ ገራ ወጥቶት ወልት ቀበሙ ቱን ጋይንድር እኛ የእግዚአብሔር ቤተ መቅደስ ነን። ኡኑም ጥዩ መነቁልቁልማው አቀዩት ስለዚህ ለዚህ ነገር ካናፊስ ጥንቃቄ ያስፈልጋል። የገነት ወርባችስ ቁጥር 18 ላይ ለቆብሰ ቁዳ ሰደት ይረት ማንንም ራሱን አታልልለ ለምን ተቆፊን ጎም ሲንጀር ለካ ሰው ራሱን ሊያታልል ይችላል ማለት ነው። እዳኑንም ነው ጎምሱ ደንዳ አው አንዳንዴ ሳናቀ ራሳችን ልናታልን እንችላለን። የሮቶ ከተቆቱም በቂ ነው ጎምሱ ደንዴ ራሳችን አታልለን ኖረን ልንሆን እንችላለን። ኦፍ ጎምስ ነ ጅራኔ ጅራኔስ በእናታ ራስም አታልለን ግን የት ማደርስ ኦፍ ጎምሱ ነ ሳናማንገው ከናንተ ማንንም በዚህ ቻለም ጥበበኛ ነው በመስሎ ይላል። እስንከሳ ወጉማ በየለፋከና ከርት ፈካት ሞኝ ነው ይላል። ጎዋ ታው የዚህ ዓለም ጥበብ በኩምስ በየለፋከና በእግዚአብሔር ዘንድ ሞኝነት ነው። ዋቀየቡከት ጎውማ አንዳንድ ጊዜ ያወቅ ነው ምን መስለው የሮተኮተኮ ካምቤን ልትፈቃደ እዲ በእግዚአብሔር ዘንድ ሞኝነትን ሞኝነት እንደ ሞኝነት ይቆጠራል። ዋቀየቡከት ጎውማ ተለካ ማለት የቱንስ የስ የእግዚአብሔር ድካም ደጠብ ዋቀየ ማለት የለም ያው በእኛ ሐሳብ ስለሆነ እንጂ እግዚአብሔር ደካማ አይደለም። አቁመ ያደከኝ ትድበን የቹር አማሌ ዋቀይ ደጣባምት የእግዚአብሔር ድካም ከሰው ብርታት ይበልጣል። ደጣቢ ዋቀዮዳ ጀቢና እናማረን ይጫል የእግዚአብሔር ጥበብ የእግዚአብሔር ሞኝነት ጎውማን ዋቀዮዳ እግዚአብሔር ሞኝ ሞኝ አይደለም ዋቀዮ ጎዋ ግን ለሐሳባችን እንዲገባን ተብሎ ነው። ያካ ነው ገልፉ ደንደው ትጀራ የእግዚአብሔር ሞኝነት ኦ ጎማን ዋቀዮዳ ከስ ዓለም ጥበብ ይበልጣል። በኩሰ በየ ፈቀና ንጫላ ለዛ ነው ካና የጥበበኞችን ጥበብ ያፈርሳል እግዚአብሔር።
ogummaa warra ogeessotaadha indiga waaqayyo. በእግዚአብሔር ዘንድ ምንም አይደለም። ዋቀይ ቡኬት ወማመቲ በሰው ዘንድ ከበረ ይላል። ና ቡኬት ወንትል ፋታበ በእግዚአብሔር ዘንድ ርኩሰት ነው ይላል። ዋቀይ ቡኬት ሞ ብዙ ጊዜኛ ቫሉ የምንሰጠው ወንድም ዋጋ የምንሰጠው ነገር የሮባ የራ ወንትን ይወልካም ነገቲ ጉዳይ ትላል። በእግዚአብሔር ዘንድ እምንት ነው። ዋቀይ ቡኬት ወማተ ኮምፈቲ ዓለም ምንድን ነው? ዓለም ሁሉ ጊዜ የእግዚአብሔር ነገር ሞኝነት ትመስላለህ። ብዙ ለፋይሮን ድማዳ ወይን ወቀዩ ዳ ጎዋ ማ ኢትፈካት ሞኝነት ነው መስራት ጎማ ኢትፈካት ቁጥር 20 ላይ ምን ይላል? እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞ ለኮሰር ደማራት ማልጀራ እኒ ወራ ኦጌሶታ በተንኮላቸው ስለሚይዝ አምነሳኒ ነክ ከባን ቀቡ ጌታ ይላል ጎፍታን የጥበበኞችን ሐሳብ ወራ ኦጌሶታ ያደ ወራ ኦጌሶታ ካንቱ አደረገ ይላል። ከወይን ባምኒ ጎሬጀራ የዚህ ዓለም ጥበብ ለቤኩም ስብየ ለፋከና በምንም አይነት መመዘኛ ሚጀነ መከሚን ይለ በእግዚአብሔር ዘንድ ውርቅ ነው። ዋጋዬ ቡኬት ከንኮፍ ፈመጣ የተሻለ እንዳይመስልን ዋና ፎይ የነጥ ፈቃቲ አንዳንድ ጊዜ ሰዎች እኔ ሞን ነው ተቆጣ ባደጉ ሀገሮች ውስጥ ነው ራሱ ብዬ ጉደት ለቀኒትዩ ባደገ ቴክኖሎጂ ቴክኖሎጂ ጉደት ገሰ በሰለጠነ ህዝብ ማል እንኳን ቢኖሩ ዶር ቀረው መንግዶ ይጅራተም የእግዚአብሔርን ነገር ምስተካከለለም ካን ያዳዋ ቀዩት ይፈከይ ፈሙንጅ የእግዚአብሔርን ነገር ምስተካከል በሰማይም በምድርም የለም። ያደዋ ቀዩ ከቀጤ ፈሙ ዋቀረስ ለፈረስ እንጂ አዲስ ነገር እግዚአብሔር ብቻ ነው ያለው። ዋና አላዋ ቀዩ ከሪ ማለጅ የዚች ዓለም ጥበብ ኦኩማን በየለፋከና ከየትም አልፍም እሳኑን መንገው የዚች ዓለም ጥበብ በኩስ በየለፋከና ከእግዚአብሔር ነገር ጋር ስመዛዘን ዋናዋ ቀዩ ጂነራል ቡኬ ቀው ማይላላ እምንት ነው ዋው ወይም ባምኔ ቁጥር 21 ላይ ደግሞ የምናገረው ለኮሰር ደም ይተቆረጥ ማማል ጀራ ስለዚህ ማንንም በሰው አይመካ ይላል። እኛም ድሌ ለማን ወጀጅን ጀራ የምመካ ለምን ወጀጁ በእግዚአብሔር የምመካ ይላል። ወቀየው ነፋጀት ጀራ የምመካ በእግዚአብሔር የምመካ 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 በእግዚአብሔር መካ እኛ መመካት አለብን በእግዚአብሔር ነው። ነው ካንቲ ነው ጀጁ ከምነው አቀየውዳ ትምክህታችን እግዚአብሔር ይሁን ካንቲ ነው ጀጁ አቀየውዳ ብዙ የሚያስመኩን የሚመስሉ ነገሮች አሉ። ዋንቲ ነው ጀኙ ዋንቲ ባየ ዋንቲ ጅሩ ጅሩ እነዚህ ምን መካባቸው የሚመስሉ ነገሮች ዋንቲ ነው ጀኙ ከምፈካታን እንጂ ምትፈካታን ገደል የሚያስገቡን ናቸው። እሳን ይሁንም ጋር ብዙን ጊዜ ሮባየራ የእግዚአብሔር ቃል ስናገር ቢዋቀየ ይሮድበት በሰው ላይ የምደገፍ ነማርቲ ካንልካቱ ስጋ ለባሽኑም ክንዶ የሚያደርግ ነማፎኒ ካንብደት እርጉም ነው ይላል። ካናባረ ነው ይደኛ። አዎ በኤርሚያስ የእግዚአብሔር ቃል ስናገር ኤርሚያስ ረትር ቢዋቀየ ይሮድበት ልቡን ከእግዚአብሔር የሚመልስ ይላል። ለጴታ ዋቀየ ይሮቀን ዴብስ ስጋ ሶሪ ስጋ ለባሽኑም ክንዶ የሚያደርግ ይላል። ለማፎን እኮ ተካ ነብደት ይህ ሰው ለማከሲዳ የተረገመ ነው ይላል። ከነባራ ነው ይላል። በብሉ ክዳን የተረገመ ነው። ከኩሞ ፋገሰት ከነ አባራ ነው ይላል። ስለዚህ በእግዚአብሔር እንመካ። ከናፊስ ዋቀየ ነው ብቻ ስጋ ለባሽሉ ይላል። ለምንፎን ፈደውን ማንንም ስጋ ያለበሰ ሁሉ ፎን ካንፈደው እንደም በማን መካ እኛና ጆፈጀቱ በእግዚአብሔር መካ ዋቀዮት ነፋጀቱ ተምኪታችን እግዚአብሔር ይሁን። ኦብጀጁን ከኛ ዋቀዩ ነው ፈጠው መመካት ካስፈለገ ኦብጀጁ ይወርባችስ የምንመካው በእግዚአብሔር ነው። ካንቲ ነው ጀኝ ዋቀዩ ተምኪታችን ነው እግዚአብሔር ካንቲ ኦብጀኙ ነው ዋቀዩ። ስለዚህ በሰው አይመካላል። ካናፊስ ነማን ፍጀጂ እንጀ ሰው በሰው ላይ ብደገፍ ለምን ነው ማጥዩ ይርቀጥ ውርቅ ነው የሚሆነው። ካንኩፌ
ሰው በሶለ ቢደገፍ ለምን ነመት ይወርቀት ያ ሰው ቢወርቅ ለምን ሲወቁፈ ያ ሰው ውርቀቱ የባሰ ነው የሚሆነው እንኩ ደሞ ረሄድ ምን ነው አወዳደቁ የባሰ ነው የሚሆነው ኩፋቲን ሳይ ባዬ ጥማራ በእግዚአብሔር ላይ መደገፍ ግን ለምን ዋቀየ ትርቀት ገሩ ለብዙ ዘመን ይኖራል ፈረፈራን ጅራት የእግዚአብሔር ቃል ስናገር ልቤ ዋቀየ ይገፈድበት በእግዚአብሔር የታመነ ለምን ዋቀየ ይታመነ እምነቱም እግዚአብሔር ነው ሰው አንቲሳ አስዋቀየ ካን ብሩክ ነው ይላል ካኔ ቢፈም ይላል ይህ ሰው ይላል ለምን ያከሲ ይላል በወንዞች ዳር እንደተተከለ አከሙከ ቢሻን ቀርቀራበት ዛፍ ነው ይላል አከሙከ ቢሻን ቀርቀራበት በጋ ስመጣ አይሰጋም የሮቦን ንፉ ይያደው ድርቅ ስመጣ አይሰጋም የሮቦን ንፉ ይያደው ምክንያቱም ሁሉ ግዜ ማሰባምንሳ የሮንድማ የማቋረጥ የውሃ ምንጭ ስለሚያገኝ ነው ቡሻንገር ገርንጭኒ ቡርቃ ሰብከ ይዋንጅ ዛፉ የተተከለበት ስፍራ ሙክጭ ካንኒ ጣበት ዶንሳ በውሃ ምንጮች ላይ ስለሆነ ቡሻን ቀርቀራውናበት የማይቋረጥ የውሃ ምንጭ ስለሚያገኝ ቡሻንገር ገርንጭኒ ቡርቃ ይዋንጅ ያ ዛፉ ሁሉ ግዜ ሙክሶ ነው ሮንድማ ቀጠሉ ይለመልማል ባል ሳይሮንድማ ትመርክ ፍሬም ያፈራል የስኒ ጎረጥ እንደዚህ ነው ማለት ነው አከስየጭ በእግዚአብሔር ላይ የምትታመኑ ሰዎች ወቀዩረት ከነማነተን በእግዚአብሔር ላይ የምትደገፉ ሰዎች ወቀዩት ከንከተን ሁሉ ግዜ ፍሬ ያፈራሉ ይሮንድማ ይጀጉራት ይለመልማሉ ይማር ለዛ ነው በመዝሙረ ዳዊት ላይ ስናገር ካናቪቲ ፋርሳ ዳዊት ለተረዱበት አድቅላል ነምንቀጀላን እንደ ዘምባባ ያፈራልላል አከሙ ከመጥጥቲ ይጀጉራት አጀ አድቅ እንዴት ያፈራልላል ነምኒ ቀጀላ ተጥቲ ጆግራታ እንደ ዘምባባ ፍሬ ያፈራ ይላል አከሙ ከበጥቲ ጆግራታ ያለ እንደ ሊባኖስ ዝግባም ያድጋል ይላል አከሙ ከ ሊባኖስ አከሙ ከጋትራ ተኤራታ ጋትራ ሊባኖስ ሰዳሮ ሊባኖስ ጋትራ ሊባኖስ እንደ ጻድቅ ነምኒ ቀጀላ እንደ ሊባኖስ ዝግባ ያድጋል አከሙ ከጋትራ ተጉደታ ከብለ እግዚአብሔር ይሁን ዋቀየ ፍልፍናታው ሁሉ ግዜ በእግዚአብሔር ላይ የምደገፉ ሰዎች ይሮንዱማ ነም ነዋቀየ ትርከቱ ምንም በለለበት ስፍራ ሁሉ ፍራማ ይሆናሉ ዋንተ ቆዶን ጅረቲቲ ይጀጉላት አጋጅ በለለበት ስፍራ እግዚአብሔር አግዛቸዋል ለዋንተ ገርገር ሰንቀም ነተዋቀው ሰንገርጋ ወገን በለለበት ስፍራ እግዚአብሔር ምን ያደርጋል ፍረዶን ቀም ነተዋቀው ማልጎዳ አጋጃቸው ይሆናል ይርቆሳኒታ ከብለ እግዚአብሔር ይሁን ዋቀየ ፍልፍናታው ነገር ሁሉ የናንተ ነው ጳውሎስ ቢሆን አፖሎስ ቢሆን ኬፋም ቢሆን ብሎ ነው የምናገረው ዋን ወንድም ቱካን ካንከሰኒ ከፋስተው ጳውሎስ ንስተው ጀለደበት ግን ጳውሎስ መናገር ፈለገው ጳውሎስ ገልከ ነበር ወርባት እናንተ ክርስቶስ ናችሁ ይላል እሲን ካን ክርስቶስ ይጀላ እኛ ደስ የሚያሰኘን ማለት ነው እኑን ካን ገመጭስ ማለት የከለ ዘር መሆናችን አይደለም ጎሰ ኤበልዋን ነታ እኔ የከለ ዘር ነኝ አኒ ጎሰ ኤበሉቲ እኔ ከዚህ ሃይማኖት ተወልጃለሁ አኔ ማንቲከና ከዛ ዳልተራ በሰቦቼ ቆራቢ አባል ነበሩ ማቲንኮ ሲ ሚሴንሳ አከናቱራን እኔ የካይናት ቤተሰብ ነኝ አኔ ማቲ ሉባቲ እኔ እኮ በታወቀ ኳር ውስጥ ነው ያደረኩት አኔ ሚከነ ከዛ ተጉደደ ፈርፈተቱ ቤተሰብ በከመው ከዛ እኔ ከታላቅ ህዝብ መካከል ነው መጣው ሰው ቡዳ ከዛ ነው ይሄ ሁሉ አይጠቅምም ወንዲንም ፎ ጋቲን ቀብ ዘርማን ዘራችንን መቁጠር የትም አደርስም ቆሞ ከኛ ግን ደገኛ ለቀው ነው እሳኑ ነው ጋው ከታወቀ ካር ውስጥ መምጣታችን አስመካም ፓርፈቶ ተበቶ ተከስ በከሞ ከሳር ፉዋኑ ከታወቀ አስመላክ ውስጥ መሆን ምንም አስመካም ወረዋቀ ፈቺ ሰኖረበ ከመን ከሳር ፉዋ ማኑ ወቲን ፍጀጅዋኑ ጋው ከታወቁ ሰዎች መካከል መምጣት ወረበ ከመን ከሳር ፉን ምንም አይጠቅመንም እሱ አንተ ቆኑ በህይወታችን ላይ አንዳች ቅንጣት አይጨምርም ትረኛ ከጀርቶ ማተኩልን እንደባል ስለቁ ነገር ግን ዋን ይኩዳን ገሩ ቁልፉ መሰረት ምንድነው ፉርቴን ይጀልቀባ ማለዳ ወሪ ፉርቲቻ ያ ፕሎስሞን እን ካፓውሎስ ማካለ ፕሎስተው እኔ የከሌ ፓስተር ነኝ ፓስተሬ የተለያዩ ፓስተር ሰዎች በግሩፕ ነው የሚከፋፈሉት አኒ ፋስተሪንኮ ኤበሉታ እኔ የዚህ ነቢያት ነኝ አኒሲ ራጃ ካሴቲ እኔ ያ በሐዋርያ ስር ነኝ እኔ በሐዋርያ ስር ነኝ አኒ እርገማ ጀለንጅራ እኔ ኮ አኒ
እንደዚህ ነው ብለን መናገር አስፈልግም አንአከስ ጀነሩ ባችሁን በርባ ይሉ አይጠቅምም ላል ዋንአከናን ገቲን ከወደ የምጠቅመን ግን የወኒ ምገርጋ እናንተም የክርስቶስ ናችሁ ላል እሰን ካን ክርስቶስ ይላ የምጠቅመን አንድ ነገር አለ ወገኖች ወንቲኑ ገርጋር ዋጠቆት ይላ እኛ በህይወታችን የክርስትና መንገድን ስንጓዝ ጅረኛ ከኛ ጋር ሰጥ ካራ ክርስትናማ ይሮደም ነው በክርስትና ውስጥ እንድንኖር የሚያደርገን ምንድነው ክርስትናማ ከሰከ ጅራን ከነ ጉርማ የክርስቶስ መሆናችን ነው ከክርስቶስ ሰው ከኛ ሰይጣንም ሰይጣን ሰውን የሚለየው ምንድነው ነማ ጋር እናደባስ ማሊዳ ይከለይ የክርስቶስ ነው አይደለም ብሎ ነው የበለው ከክርስቶስ ይደሞ ምትጀዳ ይከለይ የዚህ ደጋፊ ነው የዚህ ተቃዋሚ ነው አይደለም የበለውኒ ካነ ካስደግር ደግረ ካናት መሰናንጀ የምጠቅመን ምንድነው ወንቴኑ ገርገር ማልዳ እናንተ ክርስቶስ ናችሁ እሰንካን ክርስቶስቲ ክርስቶስም የእግዚአብሔር ነው ክርስቶስም ከዋቀየውቲ ትብለ እግዚአብሔር ነው ዋቀየው ፍልፍናታ የእግዚአብሔር ቤተ መቅደስ ስንሆን መነቁልቁልማ ዋቀየው የሞታን እኛ የክርስቶስ ነን ኑኒ ከክርስቶስቲ የእግዚአብሔር ቤተ የክርስቶስ የሆኑ ሰዎች ወሪካን ክርስቶስታን ዛሬም የእግዚአብሔር ቤተ መቅደስ ነ አረለ መንቁልቁል ማዋቀዩ ወንድሜ ሆይ ወለሰ እይቴ ሆይ ወለቲኩ አንቺ የክርስቶስ ነሽ አትካን ክርስቶስ እቲ አንተ የክርስቶስ ነ ወለሰ ቋዲስካን ክርስቶስ እቲ ስለዚህ አንተ የእግዚአብሔር ቤተ መቅደስ ነ ካናፊሳ ዲመንቁልቁል ማዋቀዩቲ አንተ የእግዚአብሔር ቤተ መቅደስ ነ አትመንቁልቁል ማዋቀዩቲ ለዛ ነው ካና የፈለገ ነገር ቢፈርስ ወንፈሬ ወዲገም እኛ እግዚአብሔር ቤተ መቅደስ ነን ኑን መንቁልቁል ማዋቀዩት ኑዋሪ የሆነ ቤተ መቅደስ ካንጅራቱ መንቁልቁል ማ ተንቀሳቃሽ የሆነ ቤተ መቅደስ ካንሶቾው መንቁልቁል ማ በእኛ ውስጥ እግዚአብሔር ምን አድርጓል ዋቀዩ ማልከስ ንቀሳቃሽ ቤተ መቅደስን ሰርቷል መንቁልቁል ማ ያረት ይ ዋናው የእግዚአብሔር መንፈስ በውስጣችን ነው እኒ ጉዳን አፍሩ ዋቀዩ መከሳ ጅራቱ ለዛ ነው ለቤዛ ቀን የታተማችሁበትን ካናፊቲ ጉያፈ የናፍ ቀን ተመለጠ ፈምታ ቅዱሱን የእግዚአብሔር መንፈስ አታዛዝኑ ይላል አፍሩ ዋቀዩ ሰጉልኩሉ ይንገድሲስና አጀ አዎ በውስጣችን ከሰከኝ እኛ የእግዚአብሔር ቤተ መቅደስ ስለሆን ኑኒ መንቁልቁል ማዋቀዩ ዋነታኔ ውስጣችን የእግዚአብሔር ቤተ መቅደስ ያሰኘው ምንድነው መንቁልቁል ማዋቀዩ አንተን ጀጅ የእግዚአብሔር መንፈስ በውስጣችን በመኖር ነው አፍሩ ዋቀዩ ገሰከኝ ጅራጭራ ስለዚህ የእግዚአብሔር መንፈስን አናስመርር ወገነ ካናፊስ አፍሩ ዋቀዩ ከመንፈስ ቅዱስ ጋር እንስማማ እንጂ አፍሩ ዋቀዩ ጂኖ ሊገል በመንፈሳዊ ቅነ እንቀናኝ በመንፈሳዊ ቅነ ተቀኙላል አፍራን ገለቴ ፈጣጀ በእንታ ጃት ስከሩላል ዳዲ ወይኒ ዳኒ መቻይና ጀ ይማ ባከን ነው እና ይላል ኮኒ አከስማዲ ይጀላ ከብለ እግዚአብሔር ወቀየው ፈናጣው በመንፈስ ተመሉ እንጂ አፍራን ጉዳማ ማለት መጠጥን አጠጡ ይላል ወጋጤኑ ግና አሳክሮ ይላል መቻይና ጀ የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ያዲ ወቀየው ማለከተ ወጣ ማለት ሞኛቱን ይላል ወወተን ታይናል ክብለ እግዚአብሔር ይሁን ወቀየው ፍልፍናታው እኛ ምንድነን ኑን ማሊዳ የክርስቶስ ነን የክርስቶስ ከክርስቶስ ስለዚህ መከፋፈል አስፈልግም ካናፎ ወሊሩን ምራጭ ሳሚት እኛ ክርስቶስን እናምናለን ምንልሶች ኑን ክርስቶስ እትናማና ወርጀን እኛ ሁላችን ኤው ኑን እንዲገኛ የክርስቶስ ነን ከክርስቶስ እቲ ስለዚህ ከፈፈለለም ካናፊስ ወሊሩን እንጂ አንዱ አንዱን አይበልጥም እኙ እኙ ረጃ አንዱ የአካል ብልት አንዱ የአካል ብልት ከብራን ከብራን ከሌላው አይበልጥም ከብራን ረንጫ አንዱ ከአንዱ አይበልጥም ተቆጥቆ ረንጫ ምክንያቱም ሁላችን የክርስቶስ ነን ሰበምን ሰው እንዲገኝ ከክርስቶስ እቲ መሰረተ ክርስቶስ ቤተክርስቲያን መሰረተ ክርስቶስ ወልዳ መሰረተ ክርስቶስ የክርስቶስ ናት ከክርስቶስቲ ሙሉ ወንጌል የክርስቶስ ነው ወልዳን ጉቱ ወንጌላላ ከክርስቶስቲ መካነ ኢየሱስ የክርስቶስ ነው መካነ ኢየሱስ ከክርስቶስቲ ምስጋና የክርስቶስ ነው ወልዳን ምስጋናላ ከክርስቶስቲ በተለያየ ስም የምትጠሩ
Makar dagara rangkawaman oldon. Kalewat ya Kristus nat. Kalewat ille kan Kristus iti. Yang dan dacin. Tokon tokon ke. Ya Kristus nat. Kan Kristus iti. Ya bete Kristus sim talaya yenji. Makar olda tu ada gara teh malay. Enun nyam masyarakat cin mat asal lebenu. Enuni buruk enya derbu. Teluku masyarakat cin. Buruk enya nakudan. Gran nak enya manilau. Betul tiok yang mergetkan injek. Inya ya Kristus akar mona cinno. Nuni kama Kristus tau kenya. Selesai andinan. Karena fes top. Ini ye kelen lembren. Ani kan ibelu di jenne. Ambagoro mabtara lebren. Rakkena debrau muka. Mungkin atau inya ya Kristus nen. Sebab nisan ikan Kristus itu. Ante ya Kristus nen. Boleh sekuat ikan Kristus itu. Bante nama lela makakal liyunnya terlem. Sivi nama kita debrau buket. Badus kidan liyunnya terlem. Kakuara ke seti kalau germanjo. Barai elam, cawa elam. Garbinjiru bermaduninjo. Kristus hulun, bahulu ada lagi. Kristus warun duma, unduma gote. Kristus negaroh cunulas kare. Kristus wantota inambisi. Ras betahte onunus negaroh cune Kristus askar tual. Wanta matana baru kusa unda Kristus ambisi dijera. Enyala mendunno Kristus askar negar lai menurorato. Nuni malifi wanita Kristus sampai serat malifi cipin. Enya andinan. Nuto kor. Ya Kristus nen. Kan Kristus itu. Teluku gendah cini Yesus no. Yang gend. Jermi kenyang nuku dan wakayo. Enya kerencah nen. Nuni demot. Wadanin talanim kerencah hujanen. Jalan aja binelle nuni ke demot. Andu kerencap kelelau kerencap hebel tu. Demi ni kamperan demi sekamperan. Alat sahul ni mana? Ember faham ni ka? Inya kerencap hujanen. Nuni demo ta? Liu mano? Liu mano? Getan. Ada kan teh Kristus itu. Inya kerencap hujanen. Nuni demo ta? Selesai berkerencap kerencap hujanen? Karena fikir kerencap orang demi ta ni. Abben adegan. Argen abban? Darare, gudenne, darare. Frame afraat alab. Ejo kula cuka. Kagen dugar tetapkan? Jermat tika amne. Kristus gat tetapkan? Kristus itu matane. Frame afraat ikabbanan. Ejo kula cuka tu nomor pas. Yesus getano. Yesus gofta. Baceru? Gawa mat. Inya yeks yeksiar betah makrasna. Nuni mana kul kulu mawa kayuti. Kedusan nama jamro? Kul kuli ni kanjal kamu. Kajimla ayatlah. Wali wajini miti. Kegelah cino. Umpa kenyerati. Wagane. Protok. Kedusunan menjemaro kalila botah dalam. Kulkulin ni kaini jalka udah debrara. Kerasi ram menjemaro. Mat makai jalka. Ekzabre mafrat menjemaro. Wakai insuracu udah tiada. Ulat naulah sos bermiton besfrasaun. Kante ram menjemaro. Nama tu koyo kila masa di tuntai ini. Kante ram menjemaro. Si boleh tu kosimar raja jalka. Ya lemu mknat. Sebab tu komale. Kenyano mjamro. Kan ma numar raja lkap. Selesai? Kanafis. La akarun netangkak. Buar afni ikat. La rasa chin netangkak. Mata kenyano bega cukup. Sega chin ndai balash. Phone kenyak kampani. Sega chin ndai rex. Phone kenyak kantrobne. Exiabarin kenyan darik. Wakayu nurakam pagani. Yexiabar manfas kenyan darik. Afuru wakayu kerti pagani. Inya bayu tachin matangkak alabun. Nujirenya kenyata kwanik. Inya luna metabakau. Semua kenyang kan ikamu kau. Baus tachin? Kesi kenyang. Yekziaber manfas nor bicano. Afuru wak ayonu kesi jerate. Yekziaber manfas baus tachin kalalle? Afuru wak ayonu kesi injiran. Yekziaber manfas baus tachin kal sarra? Afuru wak ayonu kesi injiran. Enya berinnen. Mora dor. Yekziaber kazi tabbekan? Wak ayonu kerti nuayu. Yesus getano. Yesus goftala. Kebelak yekziaberun. Wak ayonu fena. Wagane ante yekziaber betamakala silone? Afuru tak wati kan. Wanda wakayu wanita tadi. Ya Kristus long. Kan Kristus wanita tadi. Bagzar balus aggaberta. Ayana wakayu dan jabat. Ya melakukan ikzar sembrukun. Makan wakayu kini kali. Bazu nabek alam. Asmarat alam. Inya ikzar betul maklasna. Nuni mana kumpul lima wakayu. Aun demo be Ethiopian ada sama tu lejamarno. Ama Ethiopia tu wakgahara. Ulat syasra ulat mana tu? Kumla maafik pura lama tiada. Ekzaber kan nyamet abba komandernu? Wakayu manu raiga. Unetanya ekzaber betah makrosu cina. Mana kul kulma uga tau? Unetanya Kristus akal selon? Mana kul kulma saruga kan Kristus wanita ni? Kan nyamet abba komandernu? Nurama tiada. Enya? Nui.
በቅድስናና በንጽህና ህይወት እንድንመላለስ ነው። ቁልቁልና ፊ ቀጀርማ ከልቤ ምወርባል። ስለ መቅደስ ነገር ከተጠራ እግዚአብሔር ምንድነው የሚፈልገው? ወይ ምን ቁልቁልማ ከተጠራ ቅድስና ቁልቁልና በዚህ በ2012 በውስጣችን የሚያስፈልገው ምንድነው? በዚህ ቃል መሰረት ቅድስና ቁልቁልና ቅድስና ለእግዚአብሔር ቁልቁልና ከዋቀዩት ቅድስና ነው የምንጀምረው ከራሳችን ነው ቁልቁልና ከንጀልቀም ነው የሰገኛት ቅድስና የምትጀምረው ከራስህ ነው ወገነ ቁልቁልና ከንጀልቀው ማታከት ቅድስና የምትጀምረው ከራስህ ነው ቁልቁልና ከንጀልቀው ማታመቆት ስለዚህ 2012ን ከናፊስኩም ለማፈይ ቁልቁልማት ምን እንላለን ማርጎና ቅድስና ለእግዚአብሔር ቁልቁልና ከዋቀዩት ለእግዚአብሔር ብቻ ተቀደሽ ዋቀዩ ጀሪ ቁልቁላይ ለእግዚአብሔር ብቻ ተቀደስ ዋቀዩ ጀሪ ቁልቁላይ በቅድስና ህይወት ተመላለስ ቁልቁልና ጀነጀ ቁልቁልና እንደደቢ ቅድስና ያስፈልጋል ቁልቁልኒ ንበርባክስ የቅድስና የእግዚአብሔርን ውበት እምናየው በርድና ዋቀዩ ከነራርዲ የእግዚአብሔርን የክብሩን ውበት እምናየው ኡልፍትና ዋቀዩ ሰበርዳ በቅድስና ስንመላለስ ብቻ ነው ቁልቁልና እንደደቢ ነው እኔ ቅዱስ እንደሆንኩ አለ አኒ ቁልቁል ለቀንታ እናንተ ቅዱሳን ነው አለ እግዚአብሔር ቁልቁል ለታታ አጀ ስለዚህ ንቀደስ ከናፊን ቁልቁል ነው በቅድስና እግዚአብሔር ክብር እና ያለን ቁልቁልና አኒ ልፍነው አቀውን ያርግን ሁለንተናይን ቀድሰው ዋኑን ዱማከ ቁልቁል ሌላም ሰው ሳትቀደስ መጀመር ራስህ ተቀደስ እና መግረብራይቱን ቁልቁል ለሰማከ ቁልቁል ላይ ክብር ለእግዚአብሔር ይሁን ዋቀየ ቁልፍና ቅድስና ከራሳችን ይጀምራል ቁልቁልኒ መጥመከኛ ያልቀፍ ቅድስና ለእግዚአብሔር ነው ቁልቁልኒ ከዋቀየው ተቀደስ ቁልቁላይ ከማምኑ ጋር ለማያማኔ ወጭ በማይመች አካዳ ተጠመሉ ይላል ከራም በርባጭ ምን ይለወል ከማንኛውም ርኩሰት ነገር መራቅ ያስፈልጋል ቁራ ከሚራዩ ፈቃድ ንክክ እንዳናበዛ ቀቀበና ከባይ ክርስትና ንክክን አይፈልግም ክርስትና ነው ቀቀባችን በርባጭ ክርስትና ማለት ከዓለም ጋር እንድንነካከክ እግዚአብሔር አይፈልግም ክርስትና ነው ወን ዓለም ቢያፋጅን ቀቀባችን እግዚአብሔር ቅዱስ ነው ወቀየ ቁልቁል ስለዚህ ቅድስናን ይፈልጋል ከና ቁልቁል ይነበርባል ከነና ከናንተ እግዚአብሔር ምን ይፈልጋል አናፊችን ራዋቀይ ማለት ቅድስና ቁልቁል የአንደበት ቅድስና አረ ቁልቁልና አረባ የልብ ቅድስና ቁልቁልና ለብ የሐሳብ ቅድስና ቁልቁልና የተግባር ቅድስና ቁልቁልና ሁለንተናችን መቀደስ ያስፈልጋል ዋንት ፈረንገኛ ቁልቁልና ይነበርባል ስንቀደስ እግዚአብሔርን የክብሩን ውበት እናያለን አይሮ ቁልቁልሎም ነው ኡልፍና ዋቀዩ ሰበሬዳን ክብር ለእግዚአብሔር ይሁን ለምንድን ነው የምንቀደሰው ማለት ነው ቁልቁልሎም እኛ የእግዚአብሔር ቤተ መቅደስ ስለሆነ ነው ነው ዋንተ መነ ቁልቁልማ ዋቀዩታ ነው የእግዚአብሔር ቤተ መቅደስ ስለሆንክ ዋመነ ቁልቁልማ ዋቀዩታ ነው ቅድስና ማስት ነው ቁልቁልና ምርባጭሳ ቅድስና የግድ ነው ቁልቁልኒ ድርቂታ የግድ መቀደስ ያስፈልጋል ድርቂ ቁልቁልላ ምርባጭሳ ምክንያቱም እኛ የእግዚአብሔር ቤተ መቅደስ ነን ሰባም ንሳኑ የመነ ቁልቁልማ ዋቀዩ እኛ የክርስቶስ ስለሆነ ነው ኑን ከክርስቶስ እቲ ክብር ለእግዚአብሔር ይሁን ዋቀዩ ፍትና ነው የነን ከተናገር አንከደባን ይከንደባን የእግዚአብሔር ስም ተመሰገነ ይሁን ዋቀዩ ፍትና ነው በዚሁ እናበቃለን አስመረጥልን ነው ክብር ለእግዚአብሔር ይሁን ዋቀዩ ፍትና ነው እግዚአብሔር ቢፈቅድልን ደሞ ዋቀዩ የሚወጅራን ሌላ ጊዜ ደሞ ይብራ በእግዚአብሔር በሰጠን ቃል እንገለጣለን ዋቀዩ ግቢ ዋቀዩ ንከኔ ግኒ ንጉላ ቅድስና ለእግዚአብሔር ነው ወልኩልኝ ከዋቀዩ አሜን አሜን የእግዚአብሔር አፍ ፍቅር አፉር ዋቀዩ የእግዚአብሔር አፍ ፍቅር ያለልኝ ዋቀዩ የመንፈስ ቅዱስ አንድነትና ህብረት አፉር ዋቀዩ ከናንተ ጋር ይሁን እስኪ ወጥና ታው የአብርሃም በረከት የቤ አብርሃም የይስሐቅ በረከት የይስሐቅ የያዕቆብ በረከት የያዕቆብ የዮሴፍ በረከት የዮሴፍ የነቢያት በረከት የቢራጅታ የሐዋርያት በረከት የቢርግሙታ የጌታ ኢየሱስ በረከት የቢዮርታ ኢየሱስ የመንፈስ ቅዱስ በረከት የቢፈረቁልቁሉ ከዘላለም እስከ ዘላለም ከናንተ ጋር ይሁን በራም በራቲ እግዚአብሔር ለዘላለም ይጠብቃችሁ አይበርበራን ስናይ 2012 ኩምላማ ፊ ኩራላ የድል አመት በረሞይቻ የቅድስና አመት በረቁልቁልና የእግዚአብሔር ክብር በሕይወታችሁ የሚገለጥበት ብራጅሬኛ ከሰንተፍና ዋጋ የእግዚአብሔርን የክብሩን ውበት የምታዩበት ኡልፍና ዋጋ ዘበረዳይ ሮተርጌታን ይሁንላችሁ ይያል ሲኒ ፈተወጀቻ የዛሬውን ፕሮግራም በዚህ ላይ እናበቃለን ሰከንታው ያረስ መጣበን በአብ መቃባት በወልድ
በመንፈስ ቅዱስ መቃፍሮ ቁቁ አንድ አምላክ ወቃ ተቆራ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አለውታ መረሉታት አሜን። እሺ ባርካችሁ ሻሎም።